سلام تاني أستلمي ودي شان بسويتش. زاري أسكول لاتش فيديو عندي تارجن باتر مسبر ندمتشل أني على ماترم باتر نقول في متوسر كوتشن عندي فورمات مارك ندمتشل أساعي أتعلم. زاري أسكول لاتش سر كريمو سامسونج M 11 نم سلزي أي سر كندم تبعت باتر نتاعي قال سلزي أي سر عندي تارجن ريكفري مراس قبتنو فورمات مارك ندمتشل عند ما عند أني على ماترم. ለቻናል አዲስ ሆነ ልጆች ቻናሉን ሰብስክራይብ በማድረግ ቪዲዮ ምልክቱን በመጫን ሁልጊዜ የሚለቃችሁ ቪዲዮዎች በቀላሉ ደርሳችኋል ማለት ነው። ቪዲዮ ያታችሁ ከወደዳችሁ ላይክ ማድረጋችሁን አትርሱ። በቀጥታ ወደ ቪዲዮ ልግባ። መጀመሪያ ላይ ኤንሰር ሪካቨሪ ሙድ ለማስገባት ስልኩን መጀመሪያ ስዊች ኦፍ ማድረግ አለብን ወይስ ስልኩን መዝጋት አለብን ማለት ነው። ስለዚህ ስልኩን በቀጥታ አንዝጋው። ፓወር ባተን ተጫናን ቀጥታ ፓወር ኦፍ እናርገው። እዚህ ጋር የምንድነው የሚያመጣልን ስልኩን ራሱ ለመዝጋት ፓተርን አስገቡ ይላልን ያለው ማለት ነው። ስለዚህ ስልኩን መዝጋት አልቻልንም ማለት ነው። እንግዲህ ይሄ ማለት ያው ባትሪው እንደናወጣም ባትሪው ገም ሲልድረው ቀጥታ ስልኩ ፈተን ነው ማውጣት ስልኩን ፈተን ነው ባትሪውን አንስተን መልስ መቅጠም እንችለው። ያንን ከማድረግን ሌላ መንገድ መጠቀም እንችላለን ማለት ነው። እሱ ምንድነው ስልኩን ለመዝጋት በቮሊም ማይነስ እና ፓወር ባተንን በመያዝ በዛ መሰረት ስልኩ መዝጋት እንችላለን። ነገር ግን ማይነስ እና ፓወርን በመንዲዘባሳለ ስልኩ ዘግቶ መልሶ የሚባራባችሁ ከሆነ ቀጥታ ቻርጀር መስካት ይችላልላችሁ ማለት ነው። ቻርጀር ሰክተን ድጋሚ ማይስና ፓወርን በሚዘበሳ ስልኩ ዘግቶ ዘይ ቀርልና ምክንያቱም ቻርጅ ስለሰካነበት ቻርጅ እንዲያረግ ማድረግ ይችላል ማለት ነው። በዛ መሰረት ስልኩን ከዘጋን በኋላ ሪካቨሪ ሞድ እናስገባ ወይ ደግሞ ፎርማት ውስጥ እናስገባው ቮሊም ፕላስ እና ፓወር ባተን በመያዝ ነው ማለት ነው። ስለዚህ ነው ምን አደርጋለሁ ሁለቱንም በአንድ ጊዜ ነው መሰራው። ይሄ ማለት በቮሊም ማይነስና በፓወር ባተን ስልኩን እንዲዘጋ አደርግና ልክ ስልኩ መዝጋቱን ሳቅ በቮሊም ፕላስና በፓወር ደግሞ ሪካቨሪ ሞድ እንዲገባ አደርጋለሁ ማለት ነው። እስቲ አብረን ያውን ቀጥታ ማይነስና እዚህ ጋር እንደምትወት ማይነስና ፓወር ነው የምጫነው መጀመሪያ ስልኩን ለመዝጋት ማለት ነው። ስለዚህ ማይነስና ፓወርን ተጭኛለሁ እተሰ ደቂቃ ድረስ እንደዚህ ይዤ እጣበቃለሁ ማለት ነው። ልክ ስልኩ ዘጋልኝ ስል ማይነስ ልቅና ቮሊም ፕላስ ነው የሚይዘው ልክ እንደዚህ ማለት ነው። ይሄው ማይነስ ለቄ ቮሊም ፕላስ ነጃለሁ ስልኩስ ከባራን ተጠብቃለን ልክ ስልኩስ ከባራለን እንደለቃቸዋለን ማለት ነው። ከዛ በዚህ መሰረት ሪካቨሪ ሞድ እንዲገባ እናደርጋለን። ካልገባም ድጋሚ ነው ይሄንን ሴፕ የምን ደግሞ ማለት ነው። በጣም ጥሩ ገብቶልናል ማለት ነው። ይሄው በቀላሉ ሪካቨሪ ሞድ ገብቶልናል። ስለዚህ አሁን ፎርማት ማድረግ እንችላለን ማለት ነው። ቀጥታ ፎርማት ለማድረግ በቮሊም ማይነሱ ወረታች እንወርድና እዚች ጋር ዋይፕ ዳታ ፋክተሪ ሪሴት እንትላለች። ይሄው እዚች ጋር ዋይፕ ዳታ ፋክተር ሪሴት እንትለው ላይ ኦኬ እናደርጋለን ማለት ነው። ኦኬ እናደርጋው በፓወር ባተን ነው ማለት ነው። ቀጥታ በፓወር ባተኑ ኦኬ እናደርጋለን። እዚህ ጋር ሁለት ጽሑፎች አሉት እንደምትመለከቱት አንደኛው ካንሰል የሚልና ሁለተኛው ደግሞ ከታች ያለው ፋክተሪ ዳታ ሪሴት የሚል አለ። ስለዚህ ቀጥታ ሁለተኛው ላይ ከታች ያለችው ላይ እንገባለን። እዚህ ጋር ፋክተሪ ዳታ ሪሴት የሚል ላይ እንገባና አሁንም ኦኬ እናደርጋለን ማለት ነው በፓወር ባተኑ። ስለዚህ ያው ፎርማት ያደረገልን ያለው እሺ ፎርማት አርጎ ጨርሶልናል ማለት ነው። አሁን ስልኩን ፎርማታናል። ቀጥታ ምንድነው ማድረግ እንጠበቅበን ስልኩን ሪስታርት ብቻ እናደርጋው ወደሞ ስልኩ ወደ ነበረበት መመለስ ነው። ያ ማለት የመጀመሪያው ካለ ያለም ሪቡት ሲስተም ነው የሚለው ላይ ቀጥታ እንጫነዋለን ማለት ነው። አሁን ቀጥታ ስልኩ ዘግቶ ይከፍትልናል ማለት ነው። ስለዚህ ስልኩ ሲከፍትልን ድረስ እንጠብቃለን። ያው ፎርማት የተደረገ ስልክ ስለሆነ ትንሽ ይቆያል እስኪከፍትልን ድረስ እንጠብቃለን። ያው እንግዲህ ፎርማት አርጎ ያው እስኪ ከፍተ ድረስ ትንሽ ይቆያል ብያችኋለሁ። ቪዲዮን ፖዝ ያርኩላችሁ ነው ደቂቃ እንዳይበዛባችሁ በጣም ነው የሚቆየው። ስለዚህ መጣበቃለብን እስኪ ከፍተን ድረስ ከዛ በኋላ የሚመጣሉ ነገሮችን ያው ኔክስት ይያልናቸው የምናልፋቸው አሉ። ከዛ ውጪም ደግሞ አንዳንድ ጊዜ የሚያመጣልን ጎግል አካውንት የምንለው ደግሞ FRP የምንለው ማለት እስቲ እናየውና ከዛ በኋላ ጎግል አካውንት ጠይቋል አልጠይቀም የሚለውን በዛውን መልሳለን ማለት ነው። እሺ አሁን ስልኩ ሊከፍትልን ነው። በጣም ጥሩ ስልኩ ከፍቶልናል እንደምትመለከቱት። አሁን በቀጥታ የምናደርገው እዚህ ቀስቷን ነው የምንጫናት ማለት ነው። እዚህ ቀስቷን እንነካታለን። ከዛ እዚህ ጋር አግሪመንት አለ እዚህ ከታች ያለችዋል ቀጥታ እዚህ ከስር ያለ መጨረሻ ያለችው ማለት ነው። አይ ሃቭ ሬድ ሚሎን ወይንም ነው አግሪ ሚሎን እዚህ አሪያት እናራካታለን። ከታክታች ኔክስት እንትለዋን እንጫናታለን። እሺ ቀጥታ እዚህ ጋር ኦኬ እናደርጋለን። ከዛ ስልኩ አሁን ይኸው
جوجل اكونت ጠይቆና ቆና በነገራችን ላይ መከተም እዚህ ጋር ስኬፕ የምትለውም አትበራልንም። አሁን ከዚህ በኋላ ስልኩን ማለፍ የሚችለው የተወሰነ ስቴፕ ሜር የሚችለው ዋይፋይ አገናኝተለት ማለት ነው። ዋይፋይ ብናገናኝለትም ኢሜል አካውንት ደግሞ ጎግል አካውንት ጠይቆናል። ያ ማለት ኤፍአርፒ ገብቷል ማለት ስልኩ። ስለዚህ እንዴት አድርገን ጎግል አካውንት ማሳለፍ እንችላለን የሚለው በሌላ ቪዲዮ አሳያችኋለሁ ማለት ነው። ለዛሬ እንዴት ስልክ ፎርማት ማድረግ እንደምችል ነው ላሳያችሁ የፈለግኩት ማለት ነው። ስለዚህ ስለ ኤፍአርፒ ሙሉ ለሙሉ በቀጣይ ቪዲዮ ላይ ሙሉ ለሙሉ ማሳያችሁ ይሆናል ማለት ነው። ለዛሬ አስኩላችሁ ቪዲዮ ይህን ይመስላል። እስከ ሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይመስላችሁ።